ረቆ በዝንድ ይሄ ሰው የማይመጣ ከሆነ ዛሬ የጉሽሜ ቀርታ ነው ዘር እጥ ይመጣላ ነው እንዴ ይልቀ ይሁን ነገር ወኩ እንደ አንቆራጥጥህ ገጠር ልጅ ነው አባት ዱላ ደሞ ነው ያልችልም ነግራችኋለሁ አስመጡኝ ያላችሁ አይው ልንገር ሞቅ ሞቅ ካለ እንግዲህ ፕራንክ ነው ብለው አዎ ፕራንክ ነው ብለውም ላይ ዘማይ ስለሚችል ቶሎ ነው ቶሎ ዲግና መጣልህ መሰ መጣልህ መሰ መጣ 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 እሺ ተደብቁ እንዳያችሁ እንዳያችሁ ተስፍሽ ተደብ ግባ ማጀን ያ ወለ ላይ መጣ ላይ መጣ እንዴት ነው ነገሩ? አንተ ወንዲ ነው? አረጋይ አሃ ፈተቻላሳ ይሄ እንዴት ነው? ዲሞ ወንዲ ለመምሰል ዲናጅ ስም እንዲያለው ሰው አረጌ ታዋተው ታው እንደው ጋር ነገር ያለው እንዲያላን ቆራጥጥ አረ ፎከስ ምንድነው? እስቲ ቆይ ተረጋጋ። እኔ እኔ እንዲው ቆይ አይደለም ያቺን ጋር ያለ ግንኙነት መቼ ነው መጣቆም? እኔ ማንኛዋ ጋር ቀመም ይጋ እኔ ቀመም ቀመም ደሞ ማናት ቀመሜና ተላለለ ቀመማለ እንዴ? አረ ተው ቀስ በለስ ሰናብጋለሁ ኖዲ ፎከስ ሲመጀመሪያ አይደለም ቆይ ሲጌታ እየታው ተረጋጋል ተግባባ ሲጀመር አንተ ቆይ ምንድን ነው ዲሙን ፈፈት ብለሃልሰ እንዴ ያማ ሰው የተበላ ተጠጣ መቸስ ምን አቀዛ ተበላለ እንዴ ከብት ይመስል ከብት ይመስል አረ ተው ዘበል ተው ቀስ ዲሙ አንተ እንዲ ወንዲ ማንንም የለም ቢም ይያልከ እሷ ጋር እዛ እንደምትላትን ሲታላቃትም አሁን ተረጋጋ መንገድ የለህሪ በሚ ነው ማጣቀት ቀመም እኔ ቀመም ትባል ታዲያ አልሰማሁ ማላቀውን ታዲያ ምንድን ነው እንዴ ነው ማጣቀት አንተ አረ ቀስ ቆይ አይደለም ተረጋጋ ቆይ ቤተሰብ አሳጣልን ትሆን ትችላለህ የጧሪ ቀባሪ ለላቸው ቤተሰቦች ዝበል ታዲያ አስተዳደር ተበላል አዲ አልተባልኩም ባይሆን ቀስ እንደው እንዴው ዲም ግፊትም እንዲያይዝ ተረጋጋ ለማለት ዲም ግፊት ነው ተዋጋው ሲጀመር ማለት ነው ተልጅቱ ጋር ያለው ነገር ተነገ ጀምሮ ታቆማለህ አማቀርሞንስ መቻወቅኳትና አልገባኝ ምን ነው ማጣቀት ቀይቱ ይሄ ነገር የተለኳለው መሰል ተውሶች እንዴት ነው ነገር አልገባኝ ምን ጉልበ ጉልበክን እንዲያለው ማአንተው አ ዋን እየቀጠነ መጣሳ እንዴት ነው ነገሩ አረ ቀስበ ይቅጠነም ይወፍርም ሲጀመር አንተ ምን ታቃለህ እና ነው መጀመሪያ እኮ እንዴው ትምርቴና ምን ይለህ እንዴው አሁን እሷ ነው የምትይዝበት እንትን ምን ከየት ይመጣ ነው ምንኛ ነው የነገርከኝ በል ታራትን ያቆመው ብሎኛል እዛ እናንተ መንደር ጠይቄ ነበር ማን ይሄ ጠላት ወሬ ነው ታራትን ያቆመው አምስት ላይ የባብሰ ላይ የነድፈኛል ቦታው ምናምን አሉ ታው እንጂ ደቃ ቅርታ ሁለተኛ ቀርሞ ማለት ነው እሷ ባጠገብ እስቲ ትራውዘር በል ተምርሃል ሀያ ትራውዘር በል ትራውዘር ትሉ ሰማለሁ እንጂ ቃሉን አላውቀው እሺ እስካርት በልስ እንዴ አረ ሰዎች እንደው በደህና ነው ምን ታጠቅመው ቅመም ይገር እንዲህ ወዲህ ላይ ወዲታች የምትለው አይደለም እኔ ቅመም ቅመም ትትል ቅመም እንግዲህ ወጥ ይሰራ ቅመም ይጨመራል ጀመር ቁጭ በል ቁጭ በል ማ አንተ ቁጭ በል አረ ቀስ በል ታው ቁጭ በል ታው ግድ የለህ ቁጭ በል እኮ ተረጋጋ መቀመጡ ልቀመጣለሁ አንተም ቁጭ በል ነው ጋ አይደለም ግን አንተ ወንድ የለም ብኝም ያልከው ለምንድን ነው አሃ አይደለም መጀመሪያ እኮ አመጣጥህም እኮ አልገባኝም። ምንድን ነው ነገርህ? እስቲ መጀመሪያ ከልጅቱ ጋር ያለህን ግንኙነት አቋርጥ። በቃ ማነች አይቱ ልጅ? የቅመም አልከኝ። እኔ ቅመም ምን አላቃትም። እርግጥ ነው ብዙዬን አቃለሁ። ብዙዬም ጋር ከታታውን ቆየን። ተብዙዬ ሌላ ስማናለ። እኔ ብዙዬን እንጂ ቅመም አላቃት። ብዙዬንም ደግሞ ተተኳ ቆየው። ተዛ ሌላ ምንም አሁን ቅምጥ የለህም? ዋኔ ጌታዬ ላስቆጥር። እንዴት ነው ይሄ ስታቲክ ነው ምሩት መንግስት የሚያስቆጥረው እሱ መሰልከኝ አንተ ሰው እና የሆነ ቢሆንስ አልገባኝም ተው ታየለህ ተናገር አሁንም ተው ተረጋጋ ግድ የለህም እሺ ተረጋጋሁ ቆይ ተረጋጋሁ እስቲ ልበለኝ እኮ ታዲያ ምንድነው ነገር የቸገረት አለ የቸገረት አለ ምን ምንድነው ይሁዲ አረ ተውቀስ ግድ የለህም ተውቀስ ተው ታየለህ ተናገር ምን ይሉ
كويس
تزالن يا قل قلتون تزالتن وطاتن وردي تزالتن وطاتن وردي تزالي ورل تالو ميريا تزالي هفتو اتناقري تزالي كفتو اتناقري